يجمر بسمو عجيرو يلانا. الله أكبر الله أكبر. السلام عليكم ورحمة الله وبركاته. يلي ود يشانا لي من سوى شديد أنا أشوف سلامنا أشوف እንግዲህ ዛሬ ያው ለየት ባለ ፕሮግራም ጠብቁ ብያችኋለሁ። አሪፍ ፕሮግራም ይዤላችሁ መጥቻለሁ። ያ ፕሮግራም ምንድነው? እዚህ ጋር ለየት ያለ ልጅ አለ ከጎኔ። ካሊድ ይባላል። እንግዲህ ወሎ ካፈራቻቸው ምርጥ ድምጻውያንና እንዲሁም ጀግና ልጆች መሐከል አንዱ ነው። እንግዲህ ብዙ ጆታዎች አሉት። ከጆታዎቹ መሐከል እንግዲህ ሐሪፍ ሙነሺድና እንዲሁም ቁርአን ሲቀራ በጣም በሚገርም ሁኔታ የቁርአን የማንበብ ችሎታ አለው። እንግዲህ ያፈዘነ ያለው አሁንም ወደ መጨረሻዎቹ አካባቢ ላይ ያለው እንግዲህ ወንድም ካሊድን እንግዲህ ከወሎ ካፈራቻቸው ምርጥ ጀግና ልጆች መሐከል አንዱ እንደሚሆን እናንተም እንደምትመሰክሩ ተስፋ አለኝ። ለወደፊትም ብዙ ነገር እንጠብቃለን። እንግዲህ ወንድም ካሊድ ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ብዙ የቻናሌ ቤተሰቦች ያው እንግዲህ አሪፍ ቆይታ እንደምታደርጉ ተስፋ አለኝ። እስኪ እንግዲህ ያው በቅድሚያ ከነሽዳ ጀምረን በቁርአን ልንጀምረው ነው። ደስ ይላል። አጭር ቁርአን አያ አርገለም ስንዘጋም በቁርአን እንዘጋዋለን። በቁርአን አያን ጀምርና ማከል ላይ ደግሞ ያሉትን ግጥሞች እናስገባለን። የራሱም ስራ ነው። በነገራችን ላይ ተመልካቾቻችን የራሱም ስራ አለው የሰውም ስራ አለ። ሁለቱንም ይጫወትልናል። በቅድሚያ ግን አጠር ያለ አንድ የቁርአን አያ በመቅራት እንጀምራለን ቁርአናችን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون أولئك على هدى من ربهم وأولئك هم المفلحون. صدق الله العظيم. شكرا. الله يجمر لنا وانتم كاليد. እንግዲህ በቀጣይ ጀመሪያ ያው አንድ የምትወደውን ነሽዳ ተጫውተልን፣ ከዛ ደግሞ ወደ ራስ ነሽዳ እንደሚደራ ነው። እንግዲህ ደስ በሚል በአንድ ነሽዳ ለተመልካቾቻችን ጋብዝልን እስኪ። مؤامرة تدور على شبابي ليعرض عن مؤانقة الحراب. مؤامرة تدور على شبابي ليعرض عن مؤانقة الحراب. مؤامرة تدور في كل بيت لتجعله أكاما من تراب. مؤامرة تدور في كل بيت لتجعله أكاما من تراب. مؤامرة تقول لهم تعالوا إلى الشهوات في ظل الشراب. مؤامرة تقول لهم تعالوا إلى الشهوات في ظل الشراب. مؤامرة نراويها عظام تدبرها شياطين الخراب. مؤامرة نراويها عظام تدبرها شياطين الخراب. شيوعي نجد من يهود صريدي نفي لؤب الذهاب. شيوعي نجد رمي يهودي صريدي نفي لؤب الذهاب. تفرق شملهم إلا علينا فصرنا كالفريس بن الكلاب. تفرق شملهم إلا علينا فصرنا كالفريس بن الكلاب. بلادي كل بستان جميلة قمائله
تضل من الروابي بلادي كن لبشتانا جميلة خمائله تضل من الروابي جداوله ترقرق من لجين يلوح بياده مثل السراب جداوله ترقرق من لجين يلوح بياده مثل السراب. እንግዲህ ተመልካቾቻችን በጣም ደስ የሚል እንግዲህ ደስ የሚል ዜማ ነበር ያለው ካለምንም ኤዲቲንግ ነው እንግዲህ ያው ድምጹ ይሄን ይመስላል ብዙ ጊዜ እንግዲህ ያው ሙነሽዶች እንግዲህ ምንም ነገር ጨምረው ወደ ሚዲያ እንደሚያቀርቡ ይታወቃል ንሱ የሆነ የራሱ ድምጽ ነው ይሄን የሚያሰማችሁ እንናበረታታው እናግዘው እንግዲህም ደግሞ ያው እንግዲህ በቁርአኑም ጥሩ ነገር ያው እንጠብቃለን ከወንድም ካሪድ እንግዲህ እስኪ ደግሞ ወደ ከታይ አንድ ለሽዳ ድገምላቸውና ተመልካቾች ዘና ፈታም ያረጋቸው ስራ ላይ ይሆናሉ ብዙ ወጣ ደግሞ እንደዚህ ተጫራቀው ሊሆን ይችላል ይሄ ነገር የሚሰሙት ፈታ ዘና ያረጋ አንድ ደግሞ ለሽዳ እንጠብርላቸው እስኪ بسمك اللهم والحمد لله بسم الله بجمر بسمو عجروا يلنا كتاب كسمو الحمد لله جابه مسجانا لتلاك بيتا ترعبون نورا كنبي أمتا نبي الله جبريل ما تبتشاو قرآن كربتشاو صحابو تشينان ديت نسالة تشاو منقل يتكتلا يقاب الجنة كنم فيهم ماتا يبي عملت صلاة كمانة رمضان تمانة حج حج جانا ستن بينهنا جنة اسقبانا بدنيا وقنشي لك أبروس سشي من ربك سلنيا أم لواتشي بحالة وشتشي جحنم قبتشي بزوت ملكتشي الله أكبر الله أكبر الله أكبر الله أكبر أشهد أن لا إله إلا الله أشهد أن لا إله إلا الله أشهد أن محمد رسول الله أشهد أن محمد رسول الله حي على الصلاة حي على الصلاة حي على الفلاح حي على الفلاح الله الله أكبر لا إله إلا الله لا إله إلا الله وصدق الحق وكذب الشيطان هي قريب متسموت عزان مكة لا كنا يمسي لا شو بويتوا يولو مدينة كمسي يال جغنا وطات يارقو شكرا نقري ياو በጣም ተበስጫለሁ እኔም ልበል መሰለኝ በጣም ነሽተኝ ስከለ ያው ይቅርብኝ ያው የድምጽ ነገር ስለማቆ ነው
ተመልካቾቻችን እንግዲህ በጣም እንግዲህ ደስ የሚል ጊዜ እንዳሳለፋችሁ ተስፋ አለኝ። ያው ሁለተኛ ደስታ የሚገኘው ያው እንደዚህ ማለት በእውነት ነገር ላይ እንደዚህ ያው ፈታ ዘና ስንል መንፈሳችን ሁሉ ነገራችን ያው የሚቀበለው ደስታ እናገኛለን እና ያው ደስታን የምታገኙበት መንገድ ነው ብዬ ነው ዛሬ እንደዚህ አይነት ነገር ፈታ አድርጋችሁ ያዘጋጀሁላችሁ። በቀጣይ ደግሞ ያው እኔ አሪፍ ነገር አሪፍ ነሽዳላችሁ መቼም አሪፍ ነገር ይዤላችሁ እመጣለሁ። እንግዲህ ያው ብዙ ነገር ለማውራት ያው አይደለም ዛሬ የመጣሁት። በፕሮግራሙ ዘረፈታ እንደራችሁ ተስፋ አለኝ። ለቀጣይ ደግሞ ምን ይቅረብ ምን ይስተካከል እንድትሉትን ነገር ኮሜንት ላይ አስቀምጡልኝ። እንግዲህ የወንድም ካሊድ ድምጽ ይሄን ይመስላል። እንግዲህ ወንድም ካሊድ እንግዲህ የተሻለ ነገር ለዲኑም ለቤተሰቦቹም የሚጠቅም ለዱንያም ለአኪራም የሚጠቅም ነገር በዚህ ድምፁ ያው የአላህ ስጦታ ነው። ለሁላችንም የተለየ ስጦታ ፈጣሪ ይሰጠናል። ያን ስጦታችንን ማወቅ ላይ በዛ መቴታችንን አውቀን መስራት ላይ ነው ፎከስ ማድረግ ያለብን ማለት ነው። እንግዲህ ወንድም ካሊድም በዚህ ድምፁ የተሻለ ነገር ለዲኑም ለራሱ የሚጠቅም ነገር እንደሚሰራ ተስፋ አደርጋለሁኝ። እስኪ እንግዲህ ካሊድ የምታስተላልፈው መልእክት ካለ እንግዲህ እስኪ ያለህበት ሁኔታ እስካሁን ድረስም በቅርአቱም በመርከዙም ያለ ያሳለፍከውን ነገር ደስታውን ለተመልካቾች ብትገልጽላቸው ደስ ይለኛል። እንግዲህ ማስተላለፍ የምፈልገው ተስፋ እንዲኖራችሁ ነው። አንድ ነገር አሁን ምሳሌ አንድ ነገር ለማለትም መሆን ሲሆን ሌላም ደግሞ ለመፍጠርም ወይ ደግሞ አንድ ነገር በቃ ስራም ይሁን በቃ ሌላም ነገር ቢሆን ለመስራት ሲፈልጉ ያንን ነገር ይበላሽብናል ምናምን ምናምን ብሎ እንትን ከማለት ተስፋ መኖር ያንን ነገር በቃ እሰራዋለሁ ብሎ በስራው ወደ ስራው መግባት እንዲለምድባችሁ ነው የማስተላልፈው ነገር። ሌላ ኢንሻአላህ እንግዲህ በጣም ትልቅ ትምህርት ትልቅ ነገር ልንማርበት የምንችል በትንሽ ነገር ብዙ ነገር ነው የገለጸልን። ተስፋ እንግዲህ የሰው ልጅ ያው ተስፋ ሲቆርጥ ነው የሞተው ይባላል። እንግዲህ የሰው ልጅ ያ ሆኖ የሚሞተው ምንድን ነው? በምድር ላይ ተስፋ ሲቆርጥ ነው። ስለዚህ ተስፋ ከቆረጥን ያው መንቀሳቀሳችን ማየት የለብንም ማለት ነው፣ ሙተናል ማለት ነው። ስለዚህ ተስፈኞች መሆን አለብን፣ በተስፋ ጠንካራ ሰዎች መሆን አለብን የሚል መልእክት አስተላልፏል። እንግዲህ ከወንድም ካሊድ ትልቅ ነገር እንጠብቃለን በቀጣይ በሚሊዮን ጊዜ እንዲሁም በቀጣይ ፕሮግራም የማጠብቁትን በጣም ደስ የሚል ፕሮግራም ይዤላችሁ እመጣለሁ። ያው እየጠፋሁ በመሀከል ብቅ ስል ያው በየቀኑ ሳላደርገው ስቀር ያው ጥሩ ነገር ይዤላችሁ ለመቅረብ ያክል ነው። ምርጥና በጣም ዘና የሚያደርጋችሁ ቪዲዮ ይዤላችሁ መጥቻለሁ። ሰሞኑን ትንሽ ያው ባለፈው ቪዲዮ አገር ቤትን እና ቤተሰቦቻችንን በጣም እንዲናፍቁን አደርጋችሁን ምናምን እያለ ብዙ ኮመንት መስቶብኛል። አሁን ደግሞ ያው አገራችሁ ላይም ባትሆኑ ፈታ ዘና የሚያደርጋችሁ በቀጣይ አሪፍ ቪዲዮ ይዤላችሁ እመጣለሁኝ። በቀጣይ ቪዲዮ እስከምንገናኝ እንግዲህ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።